በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ መጽሐፍ ቅዱስ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጋር በመተባበር የሚያቀርብላችሁ መርሃ ግብር ነው። በዛሬው ዕለት ከኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ሊቀ ኅሩያን ይልማ ጌታሁን ጋር ስለ ኢትዮጵያ መጽሐፍ ቅዱስ ማህበር እንነጋገራለን። ቆይታችሁ ከኛ ጋር እንዲሁም በአክብሮት እንጋብዛለን። መልካም ሊቀ ኅሩያን ይልማ፣ የኢትዮጵያ መጽሐፍ ቅዱስ ማህበር እስካሁን ድረስ ከሚሰጣችሁ የህትመት እና የድምፅ ስርጭት አገልግሎት በተጨማሪ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጋር በመተባበር እየሰራ ይገኛል። ይህን ስራ ለመስራት የፈለጋችሁበት ሀሳቡ ምንድን ነው? ማግኘት የፈለጋችሁት ግብ ምንድን ነው? እሺ፣ በጣም አመሰግናለሁኝ። በቅድሚያ ለመጀመሪያ ጊዜ የኢትዮጵያ መጽሐፍ ቅዱስ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመተባበር ይህንን የቴሌቪዥን መርሃ ግብር በመጀመሩ የተሰማኝን ደስታ ለመግለጽ እፈልጋለሁ። እንግዲህ የዚህ ፕሮግራም ዋነኛ ዓላማ እና ለምን አስፈለገ የሚለው በርካታ ምክንያቶች ቢኖሩትም አልፎ አልፎ ግን መሰረታዊ የሆኑትን ነገሮች ለመጥቀስ ሞክራለሁኝ። እንደምታውቁት የኢትዮጵያ መጽሐፍ ቅዱስ ማህበር ባለፉት በርካታ ዓመታት በኢትዮጵያ ውስጥ የተለያዩ በተለይ ከመጽሐፍ ቅዱስ ትርጉም ህትመትና ስርጭት ጋር የተለያዩ ስራዎችን በመስራት አገልግሎት እየሰጠ ያለ ማህበር ነው። ይህንን አገልግሎቱን ሁል ጊዜውን በዋጀ መልኩ ተደራሽ ለማድረግ ጥረት ያደርጋል። በተለይ በአሁኑ ዘመን የመጽሐፍ ቅዱስ ማህበር አገልግሎት ቅድም ከጠቀስኳቸው መጽሐፍ ቅዱስን ከማስተርጎም ከማሳተምና ከማሰራጨት በዘለለ በርካታ ማህበረሰባዊ ሀገራዊ የሆኑ ጉዳዮች ላይ አተኩሮ መስራት ጀምሯል። ይህንን የሚሰራውን ስራዎች ደግሞ ሁሉም ምዕመን እንዲያገኘውና ተደራሽ እንዲሆን ለማድረግ የተለያዩ ዘዴዎችን ይጠቀማል። እንግዲህ በአሁኑ ጊዜ ከተገኘው አንድ አማራጭ ይህንን ስርጭቱን ለማስፋት እና ተደራሽ ለማድረግ የቴሌቪዥን ፕሮግራም አንዱ ዘዴ መሆኑን በማመን ማህበሩ ወደ ቴሌቪዥን የስርጭት ፕሮግራም ለመግባት አቅዶ እንቅስቃሴ ጀምሮ ሲዘጋጅ ቆይቶ እነሆ ዛሬ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመተባበር የቴሌቪዥን ፕሮግራም ስርጭት ጀምሯል ማለት ነው። እንግዲህ ዋነኛው ዓላማ ቅድም እንደጠቀስኩት ማህበሩ የሚሰጣቸውን አገልግሎቶች ለሕዝቡ በቀላሉ ተደራሽ ለማድረግ በማሰብ የተጀመረ ፕሮግራም ነው። የኢትዮጵያ መጽሐፍ ቅዱስ ማህበር የምስረታ ታሪኩ ምን ይመስላል? እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበር በተደጋጋሚ ለመግለጽ እንደተሞከረው በሀገራችን በኢትዮጵያ ረጅም ታሪክ ያለው ማህበር ነው። የማህበሩ አመሰራረት ከዘጠና ዓመት በላይ ታሪክን የያዘ ነው። በነገራችን ላይ የኢትዮጵያ መጽሐፍ ቅዱስ ማህበር በዓለም አቀፍ ደረጃ የተቋቋመው የዓለም መጽሐፍ ቅዱስ ማህበር ነው። የዓለም መጽሐፍ ቅዱስ ማህበር ከ146 በላይ ሀገራትን አቅፎ በዓለም ላይ የሚንቀሳቀስ ማህበር ነው። የኢትዮጵያ መጽሐፍ ቅዱስ ማህበር አመሰራረት በተለይ ከዚህ በፊትም ለመግለጽ እንደሞከርኩት ከአሜሪካና ከእንግሊዝ መጽሐፍ ቅዱስ ማህበራት ጋር ታሪካዊ ግንኙነት አለው። ይሄ እንዴት ነው? በዓለም ላይ በተለይ በአፍሪካ ውስጥ ያሉ ሀገራት መጽሐፍ ቅዱስ ማህበር የመጽሐፍ ቅዱስ ማህበርን አገልግሎት ሲጀምሩ በዋነኛነት የስራውን ባለቤትነት ይዘው ሲንቀሳቀሱ የነበሩት የአሜሪካና የእንግሊዝ መጽሐፍ ቅዱስ ማህበራት ነበሩ። በተለይ የእንግሊዝ መጽሐፍ ቅዱስ ማህበር በአፍሪካ ውስጥ በዘመናዊ መልኩ መጽሐፍ ቅዱስን አዘጋጅቶ በማሰራጨት በአፍሪካ ላሉ ቤተክርስቲያናትና ምዕመናን ድጋፍ ይሰጥ ነበረ። በኢትዮጵያም ከ1917 ጀምሮ ቅዱሳት መጽሐፍትን በዘመናዊ ህትመት አዘጋጅቶ በማቅረብ የእንግሊዝ መጽሐፍ ቅዱስ ማህበር በባለቤትነት ስራውን ያካሂድ ነበረ እና በዛን ጊዜ እንግዲህ የመጽሐፍ ቅዱስ ማህበር እንቅስቃሴ በኢትዮጵያ ውስጥ እንደተጀመረ፣ ነገር ግን በባለቤትነት ስራውን ያከናውን የነበረው የእንግሊዝ መጽሐፍ ቅዱስ ማህበር ነው። ከ1917 ጀምሮ ቅዱሳት መጽሐፍትን በዘመናዊ መልኩ የማሳተምና የማሰራጨት ስራ
በተቋም ደረጃ ተመስርቶ በእንግሊዝ መጽሐፍ ቅዱስ ማህበር ባለቤትነት እንቅስቃሴ ተጀመረ። ይሄ በታሪክ ተመዝግቦ የሚገኝ ነው። ከዛ በኋላ ከ1960ዎቹ አጋማሽ ጀምሮ ይሄ በውጭ ሀገር ባለቤትነት ሲካሄድ የነበረው ስራ ሀገራዊ በሆነ መልኩ መሰራት እንዳለበት ቤተክርስቲያንና የነበረው አመራር ስላመነበት ከ1960ዎቹ አጋማሽ ጀምሮ በእንግሊዝ መጽሐፍ ቅዱስ ማህበር ባለቤትነት ይከናወን የነበረው የመጽሐፍ ቅዱስ ማህበር ስራ ወደ ሀገርኛው ወደ ኢትዮጵያ መጽሐፍ ቅዱስ ማህበርነት ተቀየረ ማለት ነው። ምንድነው ይሄ እንግዲህ የሚያመለክተው? አንደኛ አመራሩ በእንግሊዝና የውጭ ሀገር መጽሐፍ ቅዱስ ማህበራት ሲካሄድ የነበረው በኢትዮጵያውያን አመራር እንዲሆን ተደረገ። ያ ማለት ምንድነው? ለመጀመሪያ ጊዜ የኢትዮጵያ መጽሐፍ ቅዱስ ማህበር ተመሰረተ። አመራሩም የነበረው ቦርድ በሙሉ ኢትዮጵያውያንን ያቀፈ ሆኖ እንዲመሰረት ተደረገ ማለት ነው። እንደውም ለታሪክ ለመጀመሪያ ጊዜ በዛን ጊዜ በ1960ዎቹ አጋማሽ ላይ የማህበሩ የበላይ ጠባቂ ቀዳማዊ ኃይለ ሥላሴ እንደነበሩ፣ የመጀመሪያው ቦርድም ሲመሰረት የቦርዱ ሰብሳቢ ክቡር አቶ አበበ ረታ እንደሆኑ በታሪክ ተመዝግቦ ይገኛል። ስለዚህ የኢትዮጵያ መጽሐፍ ቅዱስ ማህበር አመሰራረት ከዓለም አቀፉ የመጽሐፍ ቅዱስ ማህበር ጋር የተጠበቀ ግንኙነት እንዳለው፣ ከዚሁ ጎን ለጎን በተለይ ደግሞ ከእንግሊዝ መጽሐፍ ቅዱስ ማህበር ጋር አገልግሎት ጋር የተያዘ እንደሆነ ይሄ በመታወቅ አለበት። ከዛ በኋላ በእንግሊዝ መጽሐፍ ቅዱስ ማህበር ባለቤትነትና ስራ መሪነት ከ1917 እስከ 1960ዎቹ አጋማሽ ድረስ ስራው ሲካሄድ ቆይቶ ከ1960ዎቹ አጋማሽ በኋላ ግን ሙሉ ለሙሉ በኢትዮጵያውያን ቁጥጥር ስር ሆኖ ስራውን ኢትዮጵያውያን እየመሩት እንሆ እስካሁን ድረስ ደርሷል ማለት ነው። ይህንን እንግዲህ ዘመኑን ብናሰላው ከ90 ዓመት በላይ በኢትዮጵያ ውስጥ አገልግሎት እየሰጠ ያለ ታላቅ ማህበር ነው ማለት ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ዓላማው ምንድን ነው? የኢትዮጵያ መጽሐፍ ቅዱስ ማህበር 3 መሰረታዊ ዓላማዎችን ይዞ የተመሰረተ ነው። በመጀመሪያ ደረጃ የኢትዮጵያ መጽሐፍ ቅዱስ ማህበር በማንም የእምነት ተቋም ውስጥ ጣልቃ የማይገባ፣ የማንንም ቤተ እምነት አስተምሮ የማይነቅፍ ወይንም የማይደግፍ፣ ንጹህ የሆነውን የእግዚአብሔርን ቃል የሰው አስተያየት ሳይጨመርበት በማስተርጎም በማሳተም በማሰራጨት አገልግሎት የሚሰጥ ማህበር ነው። ይሄ ማለት ምንድን ነው? የማህበሩ መሰረታዊ ዓላማዎች 3 ናቸው። አንደኛ የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ የሰው አስተያየት ሳይጨመርበት ሰዎች ሊረዱ በሚችሉበት ቋንቋ ማስተርጎም፣ በሁለተኛ ደረጃ ይህንን የተተረጎመውን መጽሐፍ ቅዱስ ሰዎች በቀላሉ ሊጠቀሙበት በሚችሉበት መንገድ እና ሊያገኙ በሚችሉበት ዋጋ ማቅረብ፣ በሶስተኛ ደረጃ ይህንኑ ሁሉም ምዕመን እንዲያገኘው በህትመት ደረጃ አሳትሞ ማቅረብ ነው። ስለዚህ ማስተርጎም ማሳተምና ማሰራጨት አገልግሎቱ ነው ማለት ነው። ሌላው የመጽሐፍ ቅዱስ ስርጭትን በተመለከተ የስርጭቱ ስራ በምን መልኩ ነው የሚከናወነው? ለምሳሌ መጽሐፍ ቅዱስ ማህበር ቅድም እንደተናገር ነው አህጉር አቀፍም ነው። ለምሳሌ በአፍሪካ ውስጥ የተለያዩ መጽሐፍ ቅዱስ ማህበራት አሉ። ነገር ግን ክርስትናው በጣም ባልተስፋፋባቸው ሀገሮችና መጽሐፍ ቅዱስ ማህበር ጽህፈት ቤት ከፍቶ በማይንቀሳቀስባቸው ሀገራት ላይ እንዴት ነው የመጽሐፍ ቅዱሱን ስርጭት የሚከናወነው የሚል ጥያቄ ይነሳል። በዚህ ረገድ ለምሳሌ ለአብነት በዓለም መጽሐፍ ቅዱስ ማህበር ፖሊሲ ደንብ አለ። አንድ መጽሐፍ ቅዱስ ማህበር ሌላ መጽሐፍ ቅዱስ ማህበር ባለበት አገር ያለዛ አገር ፍቃድ ድንበር አቋርጦ አገልግሎት መስጠት አይችልም። ይሄ ፖሊሲያችን ነው። ነገር ግን ሁለቱ መጽሐፍ ቅዱስ ማህበራት ለምሳሌ የኢትዮጵያ መጽሐፍ ቅዱስ ማህበርና የኬንያ መጽሐፍ ቅዱስ ማህበር ሊሆን ይችላል፣ የኢትዮጵያ መጽሐፍ ቅዱስ ማህበርና ጎረቤት ከሆነው ለምሳሌ የዩጋንዳ ሊሆን ይችላል፣ ኤርትራ ሊሆን ይችላል፣ እነኚህ መጽሐፍ ቅዱስ ማህበራት በጋራ በመተባበር ያለውን ፍላጎት የመጽሐፍ ቅዱስ ፍላጎት በማየት ያላቸውን ሀብት ሪሶርስ በጋራ የመጠቀም አሰራር አላቸው። በሌላ መልኩ ደግሞ መጽሐፍ ቅዱስ ማህበር ቀጥታ የሌለባቸው ሀገራት እንዴት አገልግሎቱን ማግኘት ይችላሉ ነው። ለምሳሌ እንውሰድ፣ ጅቡቲ ውስጥ አሁን መጽሐፍ ቅዱስ ማህበር የለም። ግን በጅቡቲ ውስጥ በርካታ ኢትዮጵያውያን ምዕመናን አሉ፣ ወይንም ከሌሎች ሀገራት የመጡ ክርስቲያኖች አሉ። እነኚህን ለማገልገል የኢትዮጵያ መጽሐፍ ቅዱስ ማህበር ኃላፊነት አለበት። ኃላፊነት ዓለም አቀፍ በዓለም አቀፍም ደረጃ ኃላፊነት ስላለበት
ቤተክርስቲያናቱ በሚጠይቁት መመናኑ በሚጠይቁት መሰረት ጥያቄው ሲቀርብለት መጽሐፍ ቅዱሱን አሳትሞ ለመመናኑ እዛው ድረስ ወስዶ አገልግሎት ይሰጣል ማለት ነው። ስለዚህ በተለይ በአንዳንድ አገራት ይሄ በአፍሪካ ደረጃ ወሰድኩት እንጂ ለምሳሌ በመካከለኛው ምስራቅ ብንወስድ የክርስቲያኖች ቁጥር አናሳ በሆነበት አገር ውስጥ ያሉት ክርስቲያኖች የግድ እምነታቸውን ፕራክቲስ ማድረግ ስላለባቸው ስርዓተ አምልኮታቸውን መፈጸም ስላለባቸው በአቅራቢያቸው ያሉ የመጽሐፍ ቅዱስ ማህበራት ይህንን አገልግሎት እነኛ አገራት እንዲያገኙ ያደርጋል እና በትብብር የሚሰራ ነው። ቅድም ጠቅሼው እንደሆነ አላቅም፣ በዓለም ላይ ከተባበሩት መጽሐፍ ቅዱስ ከዓለም ከተባበሩት መንግስታትና ከዓለም ቀይ መስቀል ማህበር ቀጥሎ ትልቁን የዓለም ሀገራት ይዞ የሚንቀሳቀሰው በሶስተኛ ደረጃ የዓለም መጽሐፍ ቅዱስ ማህበር ነው። በርካታ ሀገራትን በጋራ ይዞ ከሚንቀሳቀሱት ከተባበሩት መንግስታትና ከዓለም ቀይ መስቀል ማህበር ቀጥሎ በሶስተኛ ደረጃ በርካታ ሀገራትን በጋራ ይዞ የሚሰራው የዓለም መጽሐፍ ቅዱስ ማህበር ነው። ስለዚህ በበርካታ ሀገራት መጽሐፍ ቅዱስ ማህበር ስላለ ሌሎች በክርስትናው አናሳ ቁጥር ያላቸው ምእመናን ድንበር በመሻገር አገልግሎት እንደሚሰጥ መታወቅ አለበት ማለት ነው። ጥሩ። ሌሎች የሚሰጧቸው አገልግሎቶች ይሳሉ? በተለይ እንግዲህ ማህበሩ ከተመሰረተበት ጊዜ አንስቶ በአብዛኛው አተኩሮ የሚሰራው በእነኚህ አሁን ቅድም በጠቀስኳቸው ሶስት መሰረታዊ ስራዎች ላይ ነው። አንደኛው ያስተረጉማል፣ ሁለተኛ ያሳትማል፣ ሶስተኛ ያሰራጫል። የማህበሩ ስራ በተለይ በ1960ዎቹ ቅድም እንደተናገርኩት እየሰፋና እያደገ ሲመጣ የመጽሐፍ ቅዱስ አገልግሎትም እንደዛው እየሰፋ መጣ። በዚህ ምክንያት አንዳንድ ተጨማሪ አገልግሎቶች እየተጨመሩ መጥተዋል። ለምሳሌ አንዱ ከአገልግሎቱ መሰረታዊ ሆኖ ለረጅም ዓመታት የቆየው መጽሐፍና ማንበብ የማይችሉ ሰዎች መጽሐፍ ቅዱስን የእግዚአብሔርን ቃል እንዲያገኙ በማሰብ መጽሐፍ ቅዱስን በድምፅ ወይንም በእንግሊዝኛው በኦዲዮ በድምፅ ተቀርጾ ሰዎች እንዲያዳምጡት ይደረጋል። ይሄ አንዱ ከህትመት አገልግሎትና ከስርጭት አገልግሎት ጎን ለጎን የሚሰራ ነው። ብዙ ጊዜ ብዙ ምዕመናን መጽሐፍ ቅዱስ በድምፅ ተቀርጾ በኦዲዮ ላይ ሲያገኙት በጣም ለቅንጦትና በትርፍነት እንደው በጣም ሌክዠሪ አድርገው ይመለከቱታል። ማለት ምንድን ነው? በቅንጦት የተዘጋጀ አይደለም። ነገር ግን የኦዲዮ ወይንም የድምፅ በድምፅ የተቀረጸ በተለይ የአዲስ ኪዳን መጽሐፍት በመሰረታዊነት የተዘጋጁት መጽሐፍና ማንበብ የማይችሉ ሰዎች በተለይ በገጠሪቱ ኢትዮጵያ ያሉ ምዕመናን የእግዚአብሔርን ቃል ቢያንስ ማዳመጥ እንዲችሉ በራሳቸው ማንበብ እንኳን ባይችሉ ማዳመጥ እንዲችሉ ይህንን በኦዲዮ የተቀረጸ አገልግሎት ይሰጣል። ከዚህ ባሻገር በተለያየ ሁኔታ ውስጥ ያሉ ክርስቲያኖች የእግዚአብሔርን ቃል እንዲያገኙ ይሄ የኦዲዮ ወይንም በድምፅ የተቀረጸው አገልግሎት ይሰጣል። ለምሳሌ በማረሚያ ቤት ውስጥ ያሉ ወገኖች ይህንን በድምፅ የተቀረጸውን ካሴት በጋራ ሆነው እንዲያዳምጡ ይደረጋል። በስደተኛ ጣቢያ ውስጥ ያሉ፣ በሆስፒታል ውስጥ ያሉ፣ በተለያየ ሁኔታ ውስጥ ያሉ ሰዎች የእግዚአብሔርን ቃል እንዲያገኙ በዚህ በድምፅ የተቀረጸ የአዲስ ኪዳን መጽሐፍት እንዲሰራጭ ይደረጋል። ይሄ የፕሮጀክቱ ስም እምነት ከመስማት ይመጣል ይባላል። በሙሉ አዲስ ኪዳኑን በድምፅ በመቅረጽ ሰዎች እንዲያዳምጡት ምንም ሳይጨመርበት ምንም ሳይቀነስ የቤተ ክርስቲያንን ስርዓት በጠበቀ መልኩ ተቀርጾ ሰዎች እንዲያዳምጡት ይደረጋል። ይህ አንደኛው አገልግሎት ነው። ሁለተኛው አገልግሎት ደግሞ መጽሐፍ ቅዱስን ማየት የሚችሉ ሰዎች በቀላሉ በህትመቱን ያነባሉ። አይነ ስውራንን ለምሳሌ ብንመለከት ማንበብ አይችሉ፣ ያው ብርሃናቸውን ስለተወሰደባቸው። በዚህ ምክንያት ለአይነ ስውራን ብቻ ተዘጋጅቶ የሚቀርብ የብሬል መጽሐፍ ቅዱስ ህትመት አለ። ይሄ በጣም በከፍተኛ ዋጋ በውጭ ሀገር እየተሰራ የሚሰራጭ ነው፣ የብሬል ህትመት አገልግሎት ነው። ብሬል ማለት ያው አይነ ስውራን በእጃቸው እየዳሰሱ የሚያነቡት የህትመት ስራ ነው። በብሬል መጽሐፍ ቅዱስ እየታተመ እንዲሰራጭ ይደረጋል። አሁን ደግሞ ከቅርብ ዓመታት በኋላ መጽሐፍ ቅዱስ ማህበር ይሄ ማህበረሰባዊ የሆኑ አገራዊ የሆኑ ጉዳዮች ላይ ትኩረት ሰጥቶ ይሰራል። እንደምታውቁት ምንም እንኳን የተቋቋምንበት ዓላማ መጽሐፍ ቅዱስን ማስተርጎም፣ ማሳተም፣ ማሰራጨት ቢሆንም
በጣም መሰረታዊ ሆኑ ሀገርን የተመለከተ ማህበረሰብን የተመለከተ ቤተክርስቲያንን የተመለከተ ትውልድን የተመለከተ ስራዎች መስራት ምንም አማራጭ የሌለው አሳሳቢ ጉዳይ የሆነ መምጣቱ መቼም የታወቀ ነው። በዚህ ምክንያት የኢትዮጵያ መጽሐፍ ቅዱስ ማህበር በተለይ በአሁኑ ጊዜ የተለያዩ ፕሮጀክቶችን በመቅረጽ ማህበረሰባዊ በሆኑ ሀገራዊ በሆኑ ጉዳዮች ላይ ይሰራል። ለአብነት ለምሳሌ በወጣቶች ላይ የሚሰራ ፕሮጀክት አለው። ይሄ ምንድን ነው? በስነ ምግባር የታነጹ ወጣቶችን፣ ሞራላዊ ብቃት ያላቸው ወጣቶችን፣ ሃይማኖታቸውን ስብዕናቸውን የሚጠብቁ ወጣቶችን እንዴት ነው ማፍራት የምንችለው? አሁን ያለው የወጣቶች ሁኔታ ምን ይመስላል? ወደፊትስ ምን መሆን አለበት? የሚለው ላይ ያተኮረ በወጣቶች ላይ ያተኮረ ፕሮጀክት አለው። በሁለተኛ ደረጃ በቤተ ክርስቲያንም ይሁን በመንፈሳዊ ተቋማትም ይሁን መንፈሳዊም ባልሆኑ ተቋማት ውስጥ በአሁኑ ጊዜ በከፍተኛ ሁኔታ እንደ ችግር የሚታየው የአመራር ብቃት ነው። የአመራር ብቃት በቤተ ክርስቲያንም በመንፈሳዊ ተቋማትም በመንግስታዊ ተቋማትም ሳይቀር እንደ ችግር እየተነሳ ይገኛል። ይህንን የአመራር ጉድለት የአመራር ብቃት ማነስ እኛ እንደ መንፈሳዊ እንደ ክርስቲያናዊ ተቋም እንዴት ነው መቅረፍ የምንችለው የሚል መጽሐፍ ቅዱሳዊ የአመራር ዘይቤ በሚል ወይንም ቢብሊካል ሊደርሺፕ በሚል ፕሮጀክት ተቀርጾ እንቅስቃሴ ተጀምሯል። ይሄ ምንድን ነው? በመሰረታዊነት መጽሐፍ ቅዱስ ስለ አመራር ምን ስለ አመራር ስለ ሊደርሺፕ ምን አይነት ትምህርት ይሰጠናል? መጽሐፍ ቅዱሳዊ ሴቶች አሉ። ዛሬ ለምሳሌ የመልካም አስተዳደር ችግር በየትኛውም ተቋም ላይ እንደ ትልቅ ችግር የሚንጸባረቅ ነው። ኢቭን በቤተ ክርስቲያን ውስጥም የሚንጸባረቅ ችግር ነው። ተአማኒነት፣ በተለያዩ ተቋማት በታማኝነት ህዝብን ማገልገል እንደ ትልቅ ችግር ነው። ግን ይሄ ሁሉ ጥያቄ መንፈሳዊ ለሆኑ ሰዎች ጥያቄ መሆን የሌለበት ነገር ነው። ምክንያቱም መጽሐፍ ቅዱስ በዚህ ላይ ግልጽ የሆነ አስተምሮ አለው። ይህንን አስተምሮ በትክክለኛው መንገድ ለህዝብ እንዲደርስ በማድረግ የአመራር ክህሎትን ማሻሻል መለወጥ ማለት ነው። እና ይሄ የቢብሊካል ሊደርሺፕ በእንግሊዝኛው ቢብሊካል ሊደርሺፕ በሚል ወይንም መጽሐፍ ቅዱሳዊ የአመራር ክህሎትን ማሳደግ በሚል ፕሮጀክት ተቀርጾ እየተሰራ ይገኛል። ሌላው ደግሞ በህፃናትና በቤተሰብ ላይ በጤና ላይ ያተኮረ በዚህ ዘመን ደጉ ሳምራዊ ከወዴት ይገኛል በሚል ፕሮጀክት ቀርጾ እየተንቀሳቀሰ ይገኛል። ይሄ ምንድን ነው? ይሄ ፕሮጀክት ሲጀመር በኤችአይቪ ኤድስ ላይ በተለይ ባለፉት በርካታ ዓመታት የኤችአይቪ ኤድስ ጉዳይ በጣም አሳሳቢ ስለነበረ በአፍሪካ ውስጥ የሚገኙ መጽሐፍ ቅዱስ ማህበራት በኤችአይቪ ላይ ለመስራት እንቅስቃሴ ጀምረው ነበርና እንደውም ለመጀመሪያ ጊዜ በዩጋንዳ መጽሐፍ ቅዱስ ማህበር ነው። በዛን ጊዜ እንደምታስታውሱት ካለፉት 10 ዓመታት በፊት በኤችአይቪ በተለይ በአፍሪካ ውስጥ ዩጋንዳ በከፍተኛ ሁኔታ ተጠቂ ስለነበረች ያንን የመጀመሪያውን ፈርቀዳጅ የሆነውን ፕሮጀክት ጀምረው በዩጋንዳ የተጀመረ ነበረ። የኢትዮጵያ መጽሐፍ ቅዱስ ማህበርም ይህንን እንቅስቃሴ ያደርግ ነበረ። ከዛ በኋላ ግን ኤችአይቪን በተመለከተ ከዛው ጎን ለጎን በጤናና ቤተሰባዊ ጤናማነት ላይ ያተኮረ እንቅስቃሴ እየተሰራ ይገኛል። አሁን እንደውም ይሄ ወቅታዊ ነው። ለምሳሌ አሁን በዘመናችን የኮሮና ቫይረስ ወረርሽኝ በከፍተኛ ሁኔታ ጥቃት እያደረሰ የመጣበት ዘመን ላይ ነው ያለነው እና መንፈሳዊ ተቋማት፣ አብያተ ክርስቲያናት፣ የሚመለከታቸው አካላት ሁሉ በጤና ላይ መስራት አለባቸው፣ በማህበረሰቡ ደህንነት ላይ መስራት አለባቸው ተብሎ ስለሚታመን የኢትዮጵያ መጽሐፍ ቅዱስ ማህበርም በዚህ ላይ ቅድም እንደጠቀስኩት የደጉ ሳምራዊ ፕሮጀክት የሚል ቀርጾ በዚህ ወቅታዊ በሆኑ ጉዳዮች ላይ በቤተሰብ በጤና ላይ ያተኮሩ ስራዎችን ይሰራል። በአራተኛ ደረጃ የጎልማሶች መሰረተ ትምህርት የምንለው አለ። እንደምታውቁት መጽሐፍ ቅዱስ ይታተማል፣ ይተረጎማል፣ ይታተማል፣ ይሰራጫል። በተለይ በኋላ ላይ ልንመጣበት እንችላለን። በተለያዩ ቋንቋዎች በሚተረጎምበት ጊዜ የተተረጎመው መጽሐፍ በትክክል የሚያነበው ሰው ከሌለ ስራው ሁሉ ከንቱ ነው፣ ድካም ነው የሚሆነው። ይህንን ለመቅረፍ የኢትዮጵያ መጽሐፍ ቅዱስ ማህበር ከተለያዩ የውጭ ሀገራት መጽሐፍ ቅዱስ ማህበራት ጋር በመተባበር የጎልማሶች የመሰረተ ትምህርት ፕሮግራም እንቅስቃሴ ፕሮግራም ቀርጾ እየሰራ ይገኛል። ይሄ ሊትሬሲ ፕሮግራም የምንለው ነው። አሁን ለምሳሌ በሃምታንጋ ቋንቋ የሊትሬሲ በሰቆጣ የዚህ የሊትሬሲ ወይንም የጎልማሶች የመሰረተ ትምህርት ፕሮግራም እየተሰጠ ይገኛል። አምጣና ነው አምጣና። አዎ፣ በሁለተኛ ደረጃ አሁን ደግሞ በከምባትኛ ቋንቋ
መጽሐፍ ሙሉ መጽሐፍ ቅዱስ ተተርጉሞ ወደ ፍጻሜ ላይ የተቃረበ ስለሆነ የአንባቢውን ቁጥር ከፍ ለማድረግና የማያነቡ ሰዎች በትክክል መጽሐፉን አግኝተው እንዲያነቡ ለማስቻል በዚሁ በከምባትኛ ቋንቋ በከምባትኛና በሃዲግኛ ቋንቋ የመሰረተ ትምህርት ፕሮግራም ለመጀመር እንቅስቃሴ እየተደረገ ይገኛል ማለት ነው። መልካም አሁን እነዚህ እየሰራቸዋቸው ያሉት ስራ ናቸው። ለወደፊትስ ያቀዳችሁት እቅድ ምንድን ነው የምትሰሩት? እንግዲህ መቼም እንዲህ አይነት የተለያየ ስራ ቢሰራም የኢትዮጵያ መጽሐፍ ቅዱስ ማህበር ሁል ጊዜ ምንም አይነት ለውጥ የማያደርገው ወይንም ለድርድር የማያቀርበው እነኛ ሶስት መሰረታዊ አላማዎቹ ነው። ቅድም የተናገርኩትን አንደኛው የትርጉም ስራ ምን ጊዜም የሚቆም አይደለም። ስለዚህ ዛሬም ትላንትናም ሲሰራው የነበረ ነው፣ ዛሬም እየሰራው ነው። ለወደፊቱም የሚቀጥልበት ስራው የመጽሐፍ ቅዱስን በተለያዩ ቋንቋዎች የማስተርጎም ስራውን አጠናክሮ ይቀጥላል። ይሄ ምን ጊዜ የምቅዱ ነው። ሁለተኛ ደረጃ የህትመት ስራ ነው። ምናልባት ወደፊት በስፋት እንናገረው ይሆናል። መጽሐፍ ቅዱስ በነገራችሁ ላይ ያው ከዚህ በፊትም ተናግረናል፣ በኢትዮጵያ ውስጥ አይታተምም። መጽሐፍ ቅዱስ በአፍሪካ ውስጥ እንኳን በኢትዮጵያ ውስጥ በአፍሪካ ደረጃ እንኳን መጽሐፍ ቅዱስ የሚያትም ማተሚያ ቤት የለም። ብዙ ጊዜ በተደጋጋሚ የሚነሳ ጥያቄ አለ። መጀመሪያው እትም በብርሃንና ሰላም ታተመ የሚል መጽሐፍ ቅዱስ ላይ ስላለ ብዙ ሰዎች መጽሐፍ ቅዱስ ብርሃንና ሰላም ነው የሚታተመው የሚል አመለካከት አላቸው። ይህንን ብዥታ ግልጽ ለማድረግ በተደጋጋሚ መግለጫ ሰጥተናል። መጽሐፍ ቅዱስ በመጀመሪያ በብርሃንና ሰላም ታተመ የሚባለው በ1954 የታተመው መጽሐፍ ቅዱስ 66ቱ መጽሐፍ ቅዱስ በሚተረጎምበት ጊዜ ትርጉሙ እየተካሄደ አራቱ ወንጌላት በተጠናቀቁበት ጊዜ ያንን ቶሎ ለሕዝብ ለማድረስ አራቱን ወንጌላት በቅድሚያ በሀገር ውስጥ እንዲታተም ስለተደረገ ያንን ለማጠየቅ የመጀመሪያው እትም በብርሃንና ሰላም ታተመ ይላል እንጂ ሙሉ መጽሐፍ ቅዱስ በኢትዮጵያ ውስጥ አልታተመም። ስለዚህ አሁን መጽሐፍ ቅዱስን ውጭ ሀገር አሳትሞ ወደ ሀገር ውስጥ አስገብቶ ማሰራጨት ባለፉት ዘመናት በጣም ቀላል ነበር። በጣም ቀላል ነው። ብዙ ረጂዎች አሉ። የህትመቱ ዋጋ ዝቅተኛ ነበረ። ስርጭቱ ቀላል ነበረ። የሌሎች ወጪዎች ቀላል ነበሩ፣ ተያያዥ ወጪዎች። አሁን ግን ነገሩ እየከበደ መጥቷል። በጣም ከባድ ነው። የህትመት ዋጋ በጣም ከፍተኛ ነው። በውጭ ምንዛሪ ነው መጽሐፍ ቅዱስ የሚታተመው። አንድ መጽሐፍ ቅዱስ ለማተም ከ4-5 ዶላር ድረስ ይፈጃል። መጽሐፍ ቅዱስ ወደ ሀገር ውስጥ ሲገባ ለመንግስት ታክስ ይከፈላል። የማጓጓዣ የመርከብ ወጪ አለው። ከጅቡቲ ወደ አዲስ አበባ ለማጓጓዝ የትራንስፖርት ወጪ አለው። ብዙ ወጪዎች አሉ። ስለዚህ በዚህ ዘመን እንዳለፉት ዘመናት መጽሐፍ ቅዱስን እንደ ልብ በቀላሉ ውጭ ሀገር አሳትሞ ማስገባት አይቻልም። የማይቻልበት ደረጃ እየተደረሰ ነው። ይህንን ችግር ለመቅረፍ የኢትዮጵያ መጽሐፍ ቅዱስ ማህበር ከሌሎች መጽሐፍ ቅዱስ ማህበራት አውሮፓም፣ አሜሪካም፣ ኤዥያም ካሉት ጋር በመተባበርና በመመካከር መጽሐፍ ቅዱስን ለመጀመሪያ ጊዜ የመጽሐፍ ቅዱስ ማተሚያ ቤት በአፍሪካ ደረጃ በኢትዮጵያ ውስጥ ለመመስረት እንቅስቃሴ እያደረገ ይገኛል። ይሄ ማተሚያ ቤት በዓለም አቀፍ ደረጃ አሉ ከሚባሉት ማተሚያ ቤቶች አንዱ ነው። በቻይና የሚገኝ አሚቲ ማተሚያ ቤት ይባላል። በአፍሪካ ደረጃ ብዙ ጥናቶችን ሲያደርግ ቆይቶ ይህንን ማተሚያ ቤት በኢትዮጵያ መመስረት እንዳለበት አምኖ አሁን የስራ እንቅስቃሴ እያደረገ ይገኛል። ይሄ ለመጽሐፍ ቅዱስ ማህበር ትልቁ የወደፊት ራዩና እቅዱ ከእቅዶቹ አንዱ ነው። ይህንን ማተሚያ ቤት በትክክል ተመስርቶ ስራውን እንዲሰራ ማድረግ አንዱ የምንተጋበት ትልቁ ስራችን ይሆናል ማለት ነው። በሌላ ደረጃ ደግሞ የመጽሐፍ ቅዱስ ስርጭትን በተመለከተ ብዙ በርካታ መሰራት ያለባቸው ስራዎች አሉ። ሁሉም ሰው በአሁኑ ጊዜ መጽሐፍ ቅዱስን በቀላሉ እያገኘ አይደለም። የመጽሐፍ ቅዱስ ዋጋ በጣም ከፍተኛ ነው። ይህንን ሁሉም ሰው አቅሙ በፈቀደ እንዲያገኝ ብዙ መሰራት ያለበት አለ። በቀላሉ እየተገኘ አይደለም። በምዕመናኑ ቁጥር መጽሐፍ ቅዱስ እየታተመ አይደለም። ይህንን ለመቅረፍ በተለይ ስርጭቱ ላይ በጣም ተግቶ መስራት ያስፈልጋል። ከቤተ ክርስቲያናት ጋር በመተባበር መስራት ያስፈልጋል። ከተባባሪ ተቋማት ጋር በጋራ መስራት ያስፈልጋል። ስለዚህ በስርጭቱም ላይ በሚቀጥሉት 5 ዓመታት ቢያንስ በዓመት 1 ሚሊዮን መጽሐፍ ቅዱስ በዓመት ውስጥ 1 ሚሊዮን መጽሐፍ ቅዱስ ማሰራጨት አለብን ብለን እቅድ አውጥተን እየሰራን እንገኛለን ማለት ነው። ከዚህ ጎን ለጎን
በጣም ትኩረት ተሰጥቶ ለወደፊት መሰራት ያለበት ምንድነው? መጽሐፍ ቅዱስ ይተረጎማል፣ ቀድም እንዳልኩት ይታተማል፣ ይሰራጫል፣ ሰው ያነባዋል። ነገር ግን በትክክል የሰውን ህይወት እየቀየረ ነው ወይ? መጽሐፍ ቅዱሱን አግኝቶ የሚያነበው ሰው የተለወጠ በሁለንተናዊ ለውጥ ያለው ነው ወይ? ዛሬ በአገራችን ያለውን ተጨባጭ ሁኔታ سنመለከት በርካታ ክርስቲያን አማኝ ባለበት አገር በርካታ መጽሐፍ ቅዱስን የሚያነብ ህዝብ ባለበት አንዳንድ እየተከናወኑ የምናያቸው ተግባራት ግን ፈጽሞ ኢአማኒ የሚያሰኝ ፍጹም መጽሐፍ ቅዱስን የእግዚአብሔርን ቃል የማያቅ የሚያስመስል ነገር ነው እየተሰራ ያለውና ይሄ ደግሞ አንዳንድ ጥያቄዎችን እያጫረ ይገኛል። የምናነበው መጽሐፍ በትክክል እየገባን ራሳችንን እየለወጥንበት ነው ወይ የሚለው ላይ መጽሐፍ ቅዱስ ማህበር አንዳንድ ጥናቶችን በማድረግ የህይወት ለውጥ መጽሐፍ ቅዱስን የሚያነቡ ሰዎች በትክክል ተረድተውት ሁለንተናዊ ለውጥ በነገራችሁ ላይ በግለሰብ ደረጃ አይደለም እንደ ተቋም ራሱ ተቋማችን ክርስቲያናዊ ተቋም ከሆነ ለሌሎች አርአያ የሚሆን ትራንስፎርምድ የሆነ ወይንም የተለወጠ ማለት ምንድነው? ባሰራሩ፣ ባስተሳሰቡ፣ ባገልግሎት አሰጣጡ ዘመኑን ይዋጅ እና ለውጥ ያመጣ እንደሆነ ይሄን ሁሉ ለውጥ የሚመጣበትን መንገድ በማሰብ በዚህ ላይም ትኩረት ሰጥተን ለመስራት እና ቅዳለን። እንግዲህ ካሉን እቅዶች እነኚ ዋና ዋናዎቹ ናቸው። በርካታ ሌሎች እቅዶች አሉን፣ ነገር ግን ዋና ዋና እቅዶቻችን ለወደፊት እነኚ ናቸው የሚሆኑት። መልካም ቅድም ማነሱት ሐሳብ ላይ በኢትዮጵያ ውስጥ መጽሐፍ ቅዱስ በብዛት ታትሞ ተሰራጭቷል። ከአብዛኞቹ ቤተ እምነቶች የተለያዩ ሃይማኖቶች አንጻር ሲታይ መጽሐፍ ቅዱስ ያለው ማህበረሰብ በስነ ምግባር ልቆ መታየት አለበት። እንደው መጽሐፍ ቅዱስ የስነ ምግባር ህግጋቱን በአንዲት መስመር ላይ አስቀምጦታል። ሰው ሊያደርግብህ የማትፈልገውን ክፉ ነገር አንተም እንዲሁ አታድርግበት ይላል። ብዙዎች እጃቸው ለመጽሐፍ ቅዱስ እያለ የሚሰራው ስራ ተቃራኒ ነው። በምን መልኩ ሊለወጥ ይችላል? ሰው ወደዚህ ሐሳብ የስነ ምግባር ተገዥነት እንዲኖረው ምን ሊደረግ ይችላል? እንግዲህ የሰው ስብዕና መቼም የሚገነባው በተለያዩ ፋክተሮች ነው። ማለት በተለያዩ ቤተሰብ አንድ አካል ነው። ያንድን ሰው ያንድን ለምሳሌ አንድን ወጣት ብንወስድ ያንድን ወጣት ባህሪ በመንፈትሽበት ጊዜ ይዞት የሚመጣው ስብዕና የተለያዩ ግባቶች አሉት። አንደኛው የመጀመሪያው ቤተሰብ ነው። ሁለተኛ የማህበረሰብ ነው። ሶስተኛው ደግሞ ሚውልበት ለምሳሌ አሁን ከብዙ ጊዜው ወጣቶች ብዙ ጊዜያቸውን ከመያጠፉበት ሁኔታ بنመለከት የትምርት ተቋማት ወይንም ፍራተ ትምርት ነው። እነኚህ ሁሉ ግባትነት አላቸው። ግን በአንኛነት ደግሞ እንደ ክርስቲያን بنመለከትበት ጊዜ ቤተክርስቲያንም ትልቁን ድርሻ ተወስዳለች። ያው በእምነት በሃይማኖት ኮትኩታ የምታሳድግ፣ በስነ ምግባር ኮትኩታ የምታሳድግ፣ በስብናውን የተጠበቀ በሞራሉም የታነጸ ትውልድን በማፍራት መተኪያ የሌለው ስራ የምትሰራ ቤተክርስቲያን ነች። እንግዲህ ይሄን ሁሉ سنመለከት ጉድለት እናያለን። መጽሐፉን እናነባለን፣ ጉድለት እናያለን ብለን በመናይበት ጊዜ ከነኚህ ሁሉ ለአንድ ሰው መልካም ዜጋ፣ መልካም ባህሪ፣ መታነጽ ግባት ከመሆኑት ውስጥ በአንደኛው ወይም በብዙዎቹ ውስጥ ጉድለት አለ ማለት ነው። ስለዚህ ጉድለቶቹን ለመሸፈን ቤተክርስቲያን ምን መስራት አለባት? ለመጀመሪያው ጥያቄ እኛ እንደ መንፈሳዊ ተቋም እንዲህ አይነት መጽሐፍ ቅዱሱን እያነበበ ስብከቱን እየሰማ ስርዓተ አምልኮቱን እየፈጸመ ነገር ግን በሚወጣ ጊዜ ከስነ ምግባር ውጪ የሆኑ ተግባራትን የሚፈጽም ትውልድ በሚበዛበት ጊዜ ምንድነው የጎደለው? ምንድነው መሰራት ያለበት የሚለውን መፈተሽና መመርመር ያስፈልጋል። ቤተሰብ ውስጥ ምንድነው የጎደለው? ቤተሰብ አንድን ትውልድ ከህፃንነቱ ጀምሮ እስከ ጉልምስናው ድረስ ኮትኩቶ የሚያወጣ ተቋም ነው። ስለዚህ ምንድነው የጎደለው? እዛ ውስጥ መፈተሽ ያለበት ነገር አለ። ስለዚህ እዚህ ቦታ ነው ብለን ስፔሲፊክ ሆነን መናገር በጣም ከባድ ነው። ሁሉም ራሳቸው መፈተሽ አለባቸው። ነገር ግን እኛ አሁን እንደ መንፈሳዊ ተቋም ቅድም ያነሳዋቸው አሉ። ለምሳሌ ትምህርት ቤቶች የትምህርት አሰጣጣቸው ካሪኩለማቸው ሪል ይሄን በእውነት
ሰዎችን ወደ ብቃት የሚያመጣ ነው ወይ? ነው ወይስ ከዘመኑ ጋር የዘመኑን ሁኔታ ይዋጀ እንደ ልቡ በነፈሰበት የሚነፍስ ነው? ይሄን ሁሉ መመርመር ያስፈልጋልና ጉድለቶች አሉ። አሁን ዋናው ምንድነው? ለምን ተፈጠረ ብለን سنመለከት በእነኚህ ሁሉ ተቋማት ውስጥ ያሰራር ጉድለት አለ። እነኚህን ጉድለቶች መሙላት መቻል አለብን። የትምርት ካሪኩለማችንን መፈተሽ፣ ቤተሰብ እንደ ቤተሰብ የተዋቀርንበትን ያለንን የሞራል እሴቶች መፈተሽ፣ ማህበረሰብ እንደ ማህበረሰብ እሴቶቻችንን መፈተሽ፣ ጉድለቶቻችንን መፈተሽ መቻል አለብን። እነኚህን የምንሞላ ከሆነ ትክክለኛ ማህበረሰብ እንፈጥራለን። ነገር ግን መጽሐፉን ዝም ብለን አንብበን መልሰን የምንዘጋው ከሆነ መጽሐፉም እኛን የመጽሐፉም ቃል እኛን ሊለውጠን የሚችል አይሆንም ማለት ነው። ሌላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ መጽሐፍ ቅዱስ ማህበር መስራች ነች። ለኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ ቅዱስ ማህበር የሰራው ስራ ምን አለ? አሁንስ ምን እየሰራ ይገኛል? እንግዲህ በርካታ ስራዎች ናቸው። መቼም ብዙ ሰው ይሄንን ከመረጃ እጥረትም ሊሆን ይችላል ብዙ ሰው ላይረዳ ይችላልና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያ መጽሐፍ ቅዱስ ማህበር ግንኙነት የጀመሩት አሁን አይደለም። ከ1917 ዓመተ ምህረት ጀምሮ ነው። ማለት በእንግሊዝ መጽሐፍ ቅዱስ ማህበር ባለቤትነት እንኳን ስራ በሚሰራበት ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ማህበር ጋር ግንኙነት ፈጥራ በተለይ የተለያዩ ለቤተክርስቲያን አገልግሎት የሚውሉ በዘመናዊ ደረጃ የሚታተሙ መጽሐፍትን በማሳተም አገልግሎቱን ተጠቃሚነቱን ባለድርሻ ሆና ታካሄድ ነበር። ከዛ በኋላ በ1960ዎቹ የኢትዮጵያ መጽሐፍ ቅዱስ ማህበር ተብሎ ሙሉ ለሙሉ በኢትዮጵያውያን ባለቤትነትና መሪነት ስራውን በሚካሄድበት ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀጥተኛ ተሳትፎ ነበራት። ቀደም እንዳልኩት ቀዳማዊ ኃይለ ሥላሴ የማህበሩ የበላይ ጠባቂ ነበሩ። አቶ አበበ ረታ የመጀመሪያው የቦርድ ሰብሳቢ ነበሩ። ብፁዕ ወቅዱስ አቡነ ቴዎፍሎስ የማህበሩን የመጀመሪያውን ህንጻ በ4 ኪሎ የተሰራውን መርቀው የከፈቱ ብፁዕ ወቅዱስ አቡነ ቴዎፍሎስ ነበሩ። ይሄ ሁሉ ታሪካዊ ግንኙነቱን የሚያመለክት ነው። ከዛም በኋላ በብፁዕ ወቅዱስ አቡነ መርቆሪዎስ ዘመን የተዘጋጀው የ80ዱ መጽሐፍ ቅዱስ በሚዘጋጅበት ጊዜ የኢትዮጵያ መጽሐፍ ቅዱስ ማህበር ሙሉ ድጋፍ በመስጠት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ ሊቃውንት መጽሐፍ ቅዱሱን እንድታዘጋጅ ድጋፍ በማድረግ ምክር በመስጠት ነገሮችን በማቀላጠፍ ያ መጽሐፍ ቅዱስ እንዲታተም በትብብር የተሰራ ስራ ነው። ከዛ በኋላ ደግሞ በ2000 ዓመተ ምህረት በብፁዕ ወቅዱስ አቡነ ጳውሎስ ዘመን የተዘጋጀው የሰባ ሊቃናቱንና የግዕዙን ምንባብ መሰረት አድርጎ የተዘጋጀው መጽሐፍ ቅዱስ ሲዘጋጅም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያ መጽሐፍ ቅዱስ ማህበር በመተባበር የሰሩ ስራ ነው። ያ ትርጉም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ሊቃውንት ጉባኤ ሙሉ ለሙሉ በዛ የተሰራ ሲሆን የኢትዮጵያ መጽሐፍ ቅዱስ ማህበር የቴክኒክ የምክር የገንዘብ ድጋፍ በማድረግ መጽሐፍ ቅዱሱንም ዓለም አቀፋዊ ይዘቱን በጠበቀ መልኩ እንዲተረጎም፣ እንዲታተም፣ እንዲሰራጭ የማድረጉን ስራ በማቀላጠፍ በመደገፍ የሁለዚህ ያበቃ በትብብር የተሰራ ስራ ነው። ከዛ በኋላም በግዕዝ ቋንቋ ለመጀመሪያ ጊዜ ሙሉ መጽሐፍ ቅዱስ እንዲዘጋጅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኦፊሴል ባቀረበችው ጥያቄ መሰረት የኢትዮጵያ መጽሐፍ ቅዱስ ማህበር ከዓለም መጽሐፍ ቅዱስ ማህበር ጋር በመተባበር በጀት በማስመደብ እንደምታውቁት የአዲስ ኪዳኑ ስራ ተጠናቆ ለህዝብ እንዲደርስ ለምእመናን ለአገልጋዮች እንዲደርስ ተደርጓል። የብሉያት መጽሐፍቱ ደግሞ አሁን በቅርቡ አልቀው በህትመት ላይ ይገኛሉ። ስለዚህም ትልቁ በጋራ የተሰራ ስራ ነው። ቅድም በጠቀስኩት ደግሞ ከመጽሐፍ ቅዱሱ ትርጉም ጀምሮ አሁንም በትብብር የሚሰሩ ስራዎች አሉ። ለምሳሌ በአሁኑ ጊዜ ከ20 ያላነሱ የትርጉም ፕሮጀክቶች አሉ በመጽሐፍ ቅዱስ ማህበር በተለያዩ ቋንቋዎች። በእነኚህ የትርጉም ስራዎች ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተርጓሚዎችን በመመደብ የተተረጎሙ መጽሐፍትን በመመርመር አስተያየት በመስጠት ቀጥተኛ ተሳትፎ ታደርጋለች። በስርጭቱም መጽሐፍ ቅዱስ ማህበር የሚያሰራጫቸውን መጽሐፍ ቅዱሶች ከማህበሩ ጎን በመቆም በተለያዩ ገዳማት፣ አድባራት፣ የበነዋያ ቅዱሳት ማከፋፈያና ማሰራጫ
በተለያዩ ማህበራትና ደረጃጀቶች መጽሐፍ ቅዱስን ከኢትዮጵያ መጽሐፍ ቅዱስ ማህበር በመረከብ በማሰራጨት አገልግሎት የተካፋይ ተሆናለች የሆነችም ነው ያለችው እና በርካታ ኦልሞስት ሙሉ ለሙሉ ማህበሩ በሚሰራቸው ስራዎች ውስጥ ቤተክርስቲያናት ይሳተፋሉ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም ባላት ድርሻ ከማህበሩ ጋር በፍጹም በሙሉ ትብብር እየሰራች ትገኛለች። የኢትዮጵያ መጽሐፍ ቅዱስ ማህበር በሀገራችን አዲስ ኪዳንና ሙሉ መጽሐፍ ቅዱስ ወደ ተለያዩ ሀገራዊ ቋንቋዎች አስተርጉሟል። ማስተርጎም የጀመረው የቋንቋ ፌደራሊዝም ከመጣ በኋላ ነው ወይስ ከዛ በፊት የሚሰራ ነበር? በጣም ጥሩ ነው። እንግዲህ የመጽሐፍ ቅዱስ ማህበር የትርጉም ስራ የዘመንን እያየ እየተከተለ የሚሄድ አይደለም። እንደ ዘመኑ አይደለም። ቅድም እንዳልኩት ማህበሩ በ1917 ዓመተ ምህረት አገልግሎት ሲጀምርና ቅድም እንደተናገርኩት እንደገና በ1965 ሙሉ ለሙሉ በኢትዮጵያውያን ሲመሰረት አላማው ተብሎ የተጠቀሰው ቅድም እንደተናገርኩት የእግዚአብሔር ቃል የሆነው መጽሐፍ ቅዱስ የሰው አስተያየት ሳይጨመርበት ሰዎች በሚረዱበት በአፍ መፍቻ ቋንቋቸው ማስተርጎም፣ ማሳተም፣ ማሰራጨት ነው። ይሄን ከ1917 ጀምሮ ሲሰራው የነበረው ነው እንጂ አሁን ዘመን አመጣሹን ሁኔታዎች በመከተል ወይንም አሁን ያለውን የብሔርተኝነት ስሜት በመከተል የተጀመረ ስራ አይደለም በፍጹም። ይሄ ደግሞ በጣም ብዙ ምሳሌዎችን ወይንም መረጃዎችን ማቅረብ ይቻላል። ለምሳሌ የኦሮምኛ መጽሐፍ ቅዱስ የተተረጎመው ከዛሬ 30 ዓመት በፊት ነው። የትግርኛ መጽሐፍ ቅዱስ ትርጉሙ የተከናወነው ከዛሬ 30 ዓመት በፊት ነው። ሙሉ መጽሐፍ ቅዱስ የታተመባቸው ሌሎችንም ብንመለከት ከ20 ዓመት እና ከዛ በፊት የተከናወኑ ስራዎች ናቸው። ስለዚህ ይሄ እንደ ዓላማ የኢትዮጵያ መጽሐፍ ቅዱስ ማህበር የያዘው ከዛሬ 90 ዓመት ጀምሮ ሲመራበት የነበረው ነው እንጂ አሁን ከጊዜው ጋር ከዘመኑ ጋር አብሮ ያመጣው ፈሊጥ አይደለም። ይሄ በደንብ መታወቅ ያለበት ነው። ወደፊትም ደግሞ ሰዎች በሚረዱበት በአፍ መፍቻ ቋንቋቸው ማስተርጎም ነው ስራው። ይህንን ነው እያከናወነ ያለው ማለት ነው። በመጽሐፍ ቅዱስ የትርጉም ስራ ታሪክ በዓለም ላይ አንድ አስደናቂ ታሪክ አለ። በመሰረቱ የቋንቋ ቅዱስም ርኩስም የለውም። ሁሉም ቋንቋ እኩል ነው። ዓላማው ማግባባት ነው። በምዕራቡ ዓለም ላይ መጽሐፍ ቅዱስ ቅዱስ ብሎ ከሚያስቡት የላቲን ቋንቋ ወደ ሌሎች አውሮፓ ቋንቋዎች ሊተረጎም ሲል ከፍተኛ ጦርነት አስነስቶ ነበር። ብዙ ህይወትም አጣፍቷል። በሀገራችን ኢትዮጵያ መጽሐፍ ቅዱስ ወደ ሀገራችን ልዩ ልዩ ቋንቋዎች ሲተረጎም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተቃውሞን ያቀረበችው ወይስ እገዛ አደረገች? እንግዲህ በኢትዮጵያ መጽሐፍ ቅዱስ ማህበር ታሪክና መረጃ መሰረት ቅድም እንደተናገርኩት በኢትዮጵያ ቋንቋዎች ለሚተረጎሙ ስራዎች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያልተሳተፈችባቸው ስራዎች የለም። በእውነት ለመናገር ተርጓሚዎችን በመላክ አቅም በፈቀደ በአንዳንድ ትርጉም ስራዎች ላይ በገንዘብ በመደገፍ የቴክኒክ ድጋፍ በማድረግ ተሳታፊ ሆና ነው ያሳለፈችው። ይሄ የሚያመለክተው በተለያዩ ቋንቋዎች የእግዚአብሔር ቃል ለህዝብ እንዲደርስ የማድረጉን ስራ የመደገፍ እንጂ የመቃወም ሁኔታ በፍጹም አልተከሰተም። እንደ መጽሐፍ ቅዱስ ማህበር ይህንን በፍጹም ድፍረትና በሙሉ ልብ የምንሰጠው ምስክርነት ነው። አሁንም ድረስ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሚቀርብልን ጥያቄ ዋነኛው በተለያዩ ቋንቋዎች መጽሐፍ ቅዱስ ለምእመናኖቻችን ይድረስልን። በዚህ ጉዳይ የኢትዮጵያ መጽሐፍ ቅዱስ ማህበር ከአሁን ከሚሰራው የበለጠ መስራት አለበት የሚል አቋም ይዛ የምታራምደው ስራ ነው። አሁን ከሚተረጎሙት በትርጉም ላይ ካሉት ከ20 በላይ ቋንቋዎች እንደተናገርኩት ኦልሞስት በሁሉም ሙሉ ለሙሉ በሚያስብል መልኩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተሳታፊ የሆነችበት ነው። ስለዚህ ያለፈውንም ታሪክ የአሁኑንም ታሪክ በምንመለከትበት ጊዜ ቤተክርስቲያኒቱ መጽሐፍ ቅዱስ በተለያዩ ብሔር ብሔረሰብ ቋንቋዎች እንዲደርስ የማድረጉን ስራ የመደገፍና የማስተባበር የማቀላጠፍ እንጂ በዚህ ላይ የቀረበ ተቃውሞ ወይም እንቅፋት የሆነ ነገር በፍጹም አልተመለከትም። ሌላው ጥያቄ ምንድነው የሚሆነው? መጽሐፍ ቅዱስን ወደ ተለያዩ ሀገራዊ ቋንቋዎች የመተርጎም ስራና አሁን ያለው የሀገራዊ ነባራዊ ሁኔታ እንዴት ይታያል? እንግዲህ አሁን መቼም በሀገራችን
ተጨባጭ ሁኔታ ስንመለከት በተለያዩ ቋንቋዎች መተርጎሙ ምንም አይነት በርግጥ አንዳንድ የሚነሱ ጥያቄዎች አሉ። ይሄ ብሔርተኝነትን የሚያስፋፋ ነገር አይመስልም ወይ? ምንድነው መጽሐፍ ቅዱሱን እንደዚህ በተለያዩ ቋንቋዎች በመተርጎም የመከፋፈል ስሜት አይፈጥርም ወይ የሚል እንግዲህ አንድ በቅንነትም ከግንዛቤ ማነስም የሚቀርብ ጥያቄ አለ። ይሄ በእውነት ለመናገር በጣም ልናስብበት የሚገባ ነገር ነው። አሁን ለምሳሌ በዚህ ዘመን ይሄን እንኳን ዘመን ብንመለከት ብንፈትሽ አንድ ህፃን ተወልዶ ለእድሜው 18 እስከሚደርስበት ጊዜ ድረስ ትምርቱን የሚያካሄደው የዕለት ተዕለት ግንኙነቱን የቋንቋ ግንኙነቱን የሚያደርገው ባፍ መፍቻ ቋንቋው ነው። ይሄ ደግሞ በተጨባጭ ያየነው ነው። ስለዚህ የእግዚአብሔርን ቃል ሃይማኖቱን የተጠበቀ እግዚአብሔርን የሚያቅ እግዚአብሔርን ቃል በትክክል የተረዳ ትውልድ እናፈራለን ካልን በሌላ ቋንቋ ብንሰጠው እንዴት አድርጎ ነው የሚረዳው? ስለዚህ ይሄ የትርጉም ስራ ወደ ሌላ የመተርጎሙ ስራ በተለይ በሀገራችን ተጨባጭ ሁኔታ በቅንነት ብንመለከተው እንደውም ክርስትናን የማጠናከር ሰዎች ሃይማኖታቸውን ጠብቀው ክርስትናቸውን ጠብቀው የተሻለ ዜጋ ሆነው እንዲወጡ የማድረጉን ነገር የሚደግፍ ነው እንጂ ወደ ሌላ የሚያመራ እንዳልሆነ መጽሐፍ ቅዱስ ማበር ያምናል። ስለዚህ በዓለም አቀፍ ደረጃ ሁሉም ሀገሮች የየራሳቸው የትርጉም ፖሊሲና የትርጉም አመለካከት አላቸው። እንደ ሀገራችን ስንመለከት ግን እውነት ለመናገር እንዳሁኑ ጊዜ በተለያየ ቋንቋ የእግዚአብሔርን ቃል ለህዝቡ የማድረስ ስራ መሰራት ያለበት ጊዜ አለ ብለን አናምንም። ምክንያቱም ሁሉም ባፍ መፍቻ ቋንቋው የሚማርበት ነው። የዕለት ተዕለት ግንኙነቱን የሚያደርገው በራሱ ቋንቋ ነው። ስለዚህ መጽሐፍ ቅዱስንም በራሱ ቋንቋ ካላቀረብንለት የእግዚአብሔርን ቃል ሳያገኝ የሚያልፍ ትውልድ ስለሚፈጠር በዚህ ረገድ መተኪያ የሌለው ስራ ነው የሚሆነው። ስለዚህ ይሄ እንደ ሀገራችንም ተጨባጭ ሁኔታ ስንመለከተው እንደውም ልንተጋበት፣ ልናግዝ፣ ልንደግፈው የሚገባ ሀሳብ ነው የሚል እምነት ነው ያለን እኛ። ሌላው የኢትዮጵያ መጽሐፍ ቅዱስ ማህበር በኦሮሞኛ ቋንቋ መጽሐፍ ቅዱስን አስተርጉሞ ሲያሰራጭ ለኢትዮጵያ ኦርቶዶክስ አማኞችም ጭምር ነበር ያሰራጨው። አሁንስ በኦሮሞኛ ላይ ምን እየሰራ ይገኛል? እንደገና በዚህ በኦሮሞኛ ቋንቋ ላይ አንድ ጥያቄ ተነስቶ ነበር በአንድ ወቅት በቅርብ ጊዜ ከሁለት ዓመት በፊት የሀገራዊ ግርግርን ምክንያት ማድረግ መጽሐፍ ቅዱስ የእግዚአብሔር ቃል በኦሮሞኛ እንዳይነገር ቤተክርስቲያኒቱ አግዳለች የሚል ነገር ሀሳብ ነበረ። በዚህ ላይ ሀሳብ አለዎት? እንግዲህ እንደ ኢትዮጵያ መጽሐፍ ቅዱስ ማህበር ያው የተተረጎመው የኦሮምኛ መጽሐፍ ቅዱስ ቅድም እንደተናገርኩት ከ30 ዓመት በላይ ያስቆጠረ በርካታ የትርጉም የመጽሐፍ ቅዱስ እውቀት ያላቸው ሰዎች የተሳተፉበት፣ አላማውም ደግሞ ቋንቋውን ለሚናገሩ ምእመናን በራሳቸው ቋንቋ የእግዚአብሔርን ቃል እንዲደርስ ታስቦ የተሰራ ስራ ነው። ይሄ በተጨባጭ በማስረጃ ይኸው አሁን ድረስ እየተሰራጨ ያለ ነው። በዛም ጊዜ ቢሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀጥታም በተዘዋዋሪም በስራ ውስጥ ተሳታፊ ሆና መጽሐፍ ቅዱሱን ለምእመናን እንዲደርስ ስታደርግ የነበረበት ሁኔታ ነው ያለው። ከቅርብ ዓመታት ወዲህ ደግሞ ለኢትዮጵያ መጽሐፍ ቅዱስ ማህበር ከተለያዩ በነገራችሁ ላይ የኢትዮጵያ መጽሐፍ ቅዱስ ማህበር በርካታ ቢሮዎች አሉት በተለያዩ ክልሎች ከ18 በላይ የተለያዩ ቅርንጫፍ ጽህፈት ቤቶች ማሰራጫ ማዕከላት አሉት። በአብዛኛው ከግማሽ በላይ የሚሆኑት በኦሮሚያ ክልል ውስጥ የሚገኙ ናቸው ነኝ። በዚህ ምክንያት መጽሐፍ ቅዱሱን በክልሉ ላሉ ምእመናን በቀላሉ እንዲደርስ ማህበሩ ጥረት ያደርጋል። ባለፉት ዓመታት በተደጋጋሚ በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን የቀረበልን ጥያቄ ምንድን ነው? የዚህ በአማርኛ የተተረጎመው የ80 አህዱ ወይንም የ70 ሊቃናቱ ትርጉም በኦሮምኛ ቋንቋ መዘጋጀት አለበት የሚል ጥያቄ በፊርማ የተደገፈ ከምእመናን በጋራ እንደውም በማህበሩም ጽህፈት ቤት የተለያዩ ስብሰባዎች ተደርገው የቀረበ ጥያቄ ነበረ። ያንን ጥያቄ መሰረት በማድረግ የኢትዮጵያ መጽሐፍ ቅዱስ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመተባበር የትርጉም ስራውን ጀምሯል እና በጋራ እየተሰራ ያለ ስራ ነው። ተጀምሯል ስራው። የ80 አህዱ በኦሮምኛ ብቻ አይደለም የማህበሩ ዓላማ፣ በኦሮምኛም በትግርኛም በሌሎችም ቋንቋዎች ነው። ግን የትርጉም ስራ በጣም ከፍተኛ ወጪ
ከፍተኛ ጊዜን ከፍተኛ ውቀትን የሚጠይቅ ስራ ስለሆነ ዝግጅት ይፈልጋል። አሁን በዋንኛነት በኦሮሚኛና በትግርኛ ቋንቋ እንዲጀመር እንቅስቃሴ ተጀምሯል። የኦሮሚኛው ስራ ኦሬዲ ተጀምሯል። እንደውም የመጀመሪያው ረቂቅ አልቋል። አሁን የሚቀሩ ሌሎች ስራዎች አሉ። ያንን የኢትዮጵያ መጽሐፍ ቅዱስ ማህበር በስፋት እየሄደበት ይገኛል። ስለዚህ በኦሮሚኛ ቋንቋ በተለይ የ80 ያሉ የሰባ ሊቃናቱን የማዘጋጀቱ ስራ ቤተክርስቲያኒቷም በኦፊሴል የጠየቀችው ጥያቄ ነው። ስራውን በዛ ጥያቄ መሰረት እየተጀመረ ነው። ቤተክርስቲያኒቷም በምእመናኑም በጋራ የተጠየቀ ጥያቄ ነው። የተጀመረ ስራ ነው። አሁን እንግዲህ ስራው በቅርብ ዓመታት ውስጥ ተጠናቆ ለህዝብ ይደርሳል የሚል እምነት ነው ያለን እና በዚህ ረገድ እንደ መጽሐፍ ቅዱስ ማህበር ምንም አይነት የቀረበ ብዥታም የገጠመንም ችግር የለም። ቀር የሚሉት ሀሳብ ይኖራል? እንግዲህ ያው በድጋሚ አመሰግናለሁ። ይሄ ትልቅ አጋጣሚ ነው ለመጽሐፍ ቅዱስ ማህበር። ቅድም እንደተናገርኩት በቴሌቪዥን ስርጭት ይሄንን ፕሮግራም እንደዚህ ለማስተላለፍ መቻላችን በትብብር የትብብሩ መገለጫ አንዱ ይሄ ነው። ቅድም የቀረበ ጥያቄ ነበረ፣ የመጽሐፍ ቅዱስ ማህበርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው በትብብር የሚሰሩት ተብሎ ይጠየቃል። ባለፉት ዓመታት ለመጥቀስ ሞክሬያለሁ። ይሄ ራሱ አሁን የቴሌቪዥን ፕሮግራም እንደዚህ በጋራ ማቅረቡ አንዱ የትብብር መገለጫ ነው። ይሄ መታወቅ አለበት። በመጽሐፍ ቅዱስ ስርጭትም በኩል ቢሆን ገና ብዙ መሰራት ያለበት ስራ አለ። ኢትዮጵያ ከ81 በላይ ብሔር ብሔረሰቦችና ቋንቋዎች ያላት አገር ነች። በክርስትናውም ትልቅ ታሪክ ያላት አገር ነች። ነገር ግን መጽሐፍ ቅዱሱ በሚገባው መጠን እየተሰራጨ ነው ወይ? ይሄ በእውነት ሁላችንም ልንጠይቀው የሚገባ ነው። ጥያቄ እኮ የሚነሳብን አንዳንድ ጉድለቶች ሲኖሩ ነው። ስለዚህ ጥያቄዎች እንዳይነሱ ከተፈለገ እነኚህን ጉድለቶች በእቅድና በፕሮግራም መመለስ መቻል አለብን። ስለዚህ በትርጉሙም ላይ በጣም ብዙ ስራ መሰራት አለበት። በህትመቱም ላይ መሰራት አለበት። በስርጭቱም ላይ ብዙ ስራ መሰራት አለበት። እንደ ቤተ ክርስቲያን ወይንም እንደ ተቋም ይሄ የእኔ ስራ አይደለም ብለን የምንለው አይደለም። ሁሉም ምእመኑም ቤተ ክርስቲያንም መንፈሳዊ ተቋማትም በጋራ ተባብረው የሚሰሩት ነው። የእግዚአብሔር ቃል ለሁሉም እንዲደርስ የማድረጉን ስራ እና በዚህ ረገድ ምእመናንም ቤተ ክርስቲያንም አሁን ከሚሰራው የበለጠ መሰራት አለበት እና የኢትዮጵያ መጽሐፍ ቅዱስ ማህበርንም ደግሞ ምእመኑ በትክክል ማወቅ መረዳት አለበት። የራሱ ማህበር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመስራችነት የመሰረተችው ነው። ከነ ብፁዕ ወቅዱስ አቡነ ቴዎፍሎስ ጀምሮ እስካሁን ድረስ በማህበሩ ስራ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሳታፊ የሆነችበት ነው። ካሉት የቦርድ አባላት 8ቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመረጡ የቦርድ አባላት ናቸው። ይህ ሁሉ አመራሩን ስራውን በጋራ እንደሚያከናውኑት መሆኑን አውቆ ማህበሩን እንደ ራሱ ማህበር አይቶ ከማህበሩ ጋር በትብብር እንዲሰራ በዚህ አጋጣሚ ጥሬን አቀርባለሁ። አመሰግናለሁ። ተመልካቾቻችን ከሊቀ ኅሩያን ይልማ ጌታሁን የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ጋር ያደረግነው መርሐ ግብራችን እዚህ ላይ ስናጠናቀቅ፣ ቀሪውን በቀጣዩ ሳምንት እንድትከታተሉን በአክብሮት በመጋበዝ ነው።